ኦኬ ጋይስ በባለፈው ክላስ በፓርት 1 እንግዲህ ታይፕስ ኦፍ ኬሚካል ሪአክሽን እና ኢንትሮዳክሽን ፓርት ነበር ስናይ የነበረው። ታይፕስ ኦፍ ኬሚካል ሪአክሽን ላይ አራት አይነት ኬሚካል ሪአክሽኖች እንዳሉን አይተናል። እሱም ኮምፖዚሽን ሪአክሽን፣ ዲኮምፖዚሽን ሪአክሽን፣ ሲንግል ዲስፕሌስመንት ሪአክሽን ኤንድ ዳብል ዲስፕሌስመንት ሪአክሽን የሚሉ አራት አይነት የሪአክሽን አይነቶችን ስናይ ነበር ማለት ነው። በዛሬው ዕለት ደግሞ የምናየው ኦክሲዴሽን ኤንድ ሪዳክሽን ሪአክሽን የሚል ነገር ይሆናል ማለት ነው። ይሄ ነገር የተወሰነ ትንሽ ወሰብሰብ የሚል ፓርት ነው። በትኩረት ልትከታተሉት ይገባል ማለት ነው። ሶ በዛሬው ዕለት እንግዲህ በዚህ ቶፒክ ዙሪያ የምናወራ የምንመማር ይሆናል ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ኦኬ እንግዲህ እዚህ ጋር in our day-to-day activity we are familiar with a chemical process like rusting of iron, burning of substance, respiration, digestion of foods and so on። እነዚህ በሙሉ እንግዲህ ኬሚካል ፕሮሰሶች ናቸው በህይወታችን ላይ ኦልዌይስ የምናገኛቸው። ለምሳሌ ሬስፓይሬሽን ሁሌ አለ። ዳይጀሽን ኦፍ ፉድ ምግብ እስከምንመገብ ድረስ ዳይጀሽን የሚባል ፕሮሰስ አለ። በርኒንግ ይኖራል። የሆነ ማገዶ ሲነድ እንጨት ሲነድ እናያለን፣ ወይም ሌሎች ነገሮች ሲቀጣጠሉ እናያለን። ብረት ሲዝግ እናያለን። ለዚህ ሁሉ ፋሚሊያር ነን ነው የሚለው። all such types of process are known as oxidation and reduction or redox reaction። እነዚህ ሪአክሽኖች በሙሉ ምን ይባላሉ? ኦክሲዴሽን ኤንድ ሪዳክሽን ኦር ሪዶክስ ሪአክሽን ይባላሉ ማለት ነው። Additionally, most metallic and non-metallic elements are obtained from their ores by the process of oxidation or reduction። እንግዲህ ብዙ ኬሚካሎች ወይም ሜታሎች ወይም ነን ሜታሎች ሊሆኑ ይችላሉ ከኦራቸው፣ ኦር ማለት የሚገኙበት ማለት ነው፣ የሚገኙበት። ስለዚህ ከነሱ ስናጣራ ለምሳሌ ሰልፈር የራሱ ሰልፈር ኦር አለ። ከኦሩ ስናጣራው ምን እንጠቀማለን? አይዘር ኦክሲዴሽን ኦር ሪዳክሽን ፕሮሰስ እንጠቀማለን። አይረን ለምሳሌ አይረንን ቀጥታ ንጹህ የሆነ አይረን አናገኝም። ሌሎች ኤሌመንቶችንም በተመሳሳይ። ስለዚህ ኦክሲዴሽን እና ሪዳክሽን የሚባል ፕሮሰስ ግዴታ ነው ማለት ነው። ሶ እንደ መግቢያ ያልካል what is oxidation and what is reduction? ኦክሲዴሽን ምንድነው? ሪዳክሽንስ ምንድነው? Oxidation or reduction. An oxidation is defined as the loss of one or more electrons by an atom, and reduction is the gain of one or more electron. አይታችኋል? ኦክሲዴሽን ማለት አንድ ወይም ከዛ በላይ የሆኑ ኤሌክትሮኖችን ሎስ ማድረግ ወይም ማጣት ማለት ነው። ወይም ባጭሩ መስጠት እንበለው። ሎስ ማለት የነበረውን ኤሌክትሮን ለሌላ ሰጥቷል እንደማለት ነው። and reduction ስንል ደግሞ gain of one or more electron፣ አንድ ወይም ከዛ በላይ የሆነ ኤሌክትሮኖችን ማግኘት which is called reduction እንላለን። ስለዚህ ኦክሲዴሽን ሉዝ ማድረግ ነው፣ ሪዳክሽን ደግሞ ጌን ማድረግ ነው ማለት ነው። ኦክሲዴሽን and reduction occur simultaneously። ሁለቱ እንግዲህ አብረው ነው የሚካሄዱት። ያ ማለት ኦክሲዴሽን ብቻውን ሊካሄድ አይችልም፣ ሪዳክሽንም ብቻውን ሊካሄድ አይችልም። ለምሳሌ ሁለት ኬሚካል ሪአክሽኖች እየተካሄዱ ከሆነ ለምሳሌ የሆነ ኬሚካል ሪአክሽን እየተካሄደ ከሆነ አንዱ ኦክሲዳይዝድ ያደርጋል፣ አንደኛው ደግሞ ሪዲዩስድ ያደርጋል ማለት ነው። ስለዚህ ኦልዌይስ ምንድናቸው? አብረው ነው ያሉ ማለት ነው። Thus, an oxidation reduction reaction or redox reaction is one in which electrons are transferred from one atom to the other። እንግዲህ ሪዶክስ ሪአክሽን ስንል አንድ ኤሌክትሮን ከአንደኛው አተም ወደ ሌላኛው አተም ትራንስፈር የሚደረግበት ፕሮሰስ ነው ማለት ነው። ስለዚህ አንደኛው አተም ወደ ሌላኛው አተም ትራንስፈር ሲያደርግ ወይም ሲሰጥ ሉዝ እያደረገ ነው፣ ኦክሲዴሽን አለ። ሁለተኛው ደግሞ ከዛኛው እየተቀበለ ስለሆነ ጌን አድርጓል፣ ሪዳክሽን ነው እንላለን ማለት ነው። For example, when a metallic zinc is added to a solution containing copper sulfate, zinc reduces Cu2+ by donating 2 electrons to it. Therefore, zinc is oxidized and copper is reduced, and oxidation reduction or redox reaction takes place as shown the following chemical reaction or equation ይላል። አሁን ተመልከቱ። የሆነ ኤግዛምፕል እንውሰድ። ዚንክ ሜታል እንግዲህ የሆነ ሶሉሽን ላይ ተጨመረ። ያ ሶሉሽን ኮፐር ሳልፌት ነው። ኮፐር ሳልፌት ዜን ኮፐር ሳልፌት ላይ ዚንክ አድ ስናደርግ ዚንክ
Cu2+ ያ ማለት የኮፐር አዮን ምን አደረገው? ሪዲዩስ አደረገው። ምን በማድረግ? ባይ ዶኔቲንግ ቱ ኤሌክትሮን በመስጠት ማለት ነው። ሁለት ኤሌክትሮኖችን በመስጠት ዜርፎር ዚንክ ምን ይሆናል? ኦክሲዳይዝድ ይሆናል ስለሰጠ ማለት ነው። ያኛው ደግሞ ሪዲዩስድ ይሆናል ማለት ነው። ለምሳሌ ኢኩዌሽኑን ያው እዚህ ላይ ኬሚካል ኢኩዌሽን ዚንክ ፕላስ ኮፐር ሳልፌት ዜን ዚንክ ሳልፌት ፕላስ ኮፐር እናገኛለን። ሪያክሽኑ የአይነት ሪያክሽን ምን አይነት ሪያክሽን ነው ብለናል ከዚህ ቀደም መጀመሪያ ላይ የምታስታውሱ ከሆነ ከአራት የኬሚካል ሪያክሽኖች መካከል አንዱ ሪፕሌስመንት ወይም ሲንግል ዲስፕሌስመንት ሪያክሽን ነው ብለናል። ምክንያቱም ዚንክ ሞር አክቲቭ ሜታል ስለሆነ ኮፐርን አስለቅቆ ዚንክ ሳልፌት እንዲፈጠር አድርጓል። ስለዚህ ተመልከቱ አሁን ኮፐር እዚህ ጋር 2+ ነበረው፣ ሳልፌት 2- ነበረው። ዜን እዚህኛው ጋስ ግን ብቻውን ስለቀረ ኮፐር 0 ነው ቻርጁ ወይም ምንም አይነት አዮን የለውም። ስለዚህ ከ2+ ወደ 0 ወረደ ማለት ነው። ስለዚህ ምን ሆነ? ሪዲዩስድ ሆኗል። ከኮፐር 2+ ወደ Cu0 ተሸጋግሯል ማለት ነው። ወይም እዚህ ጋር ተመልከቱት ዚንክ ፕላስ ኮፐር 2+ ዴን ወደ ምን ሄደ? ዚንክ 2+ ኮፐር ምንም የለውም ቻርጅ የለውም ማለት ነው። አሁን ይሄ ነገር ግራ እንዳይገባችሁ መጀመሪያ ዚንክ ሶሉሽን ላይ ማን ነው ኮፐር ሳልፌት ሶሉሽን ላይ ዚንክ ተጨመረ። ኮፐር ቻርጁ ስንት ነበር ካል 2 ነበረ። ሳልፌት -2 ስላለው ስለዚህ እዚህ ጋር ሲደመሩ 2+ እና 2- 0 ይመጣል አይደል? ይሄ ሰው ምን ሆነ? ዚንክ ሳልፌት ሲፈጠር ዚንክ 2+ ሳልፌት 2- አለው። ኮፐር ምን ሆነ? 0 ነው። መጀመሪያ 2 ነበረው ወደ 0፣ ዚንክ 0 ነበረው ወደ 2። አይታችኋል? ዚንክ ኢንክሪዝ አረገ፣ ኮፐር ደግሞ ዲክሪዝ አረገ። ስለዚህ እዚህ ጋር ተመልከቱ ዚንክ ምንድነው ያደረገ ስንል ኮፐር ፕላስን ሪዲዩስ አረገው። ዚንክ ሪዲዩስስ ኮፐር ፕላስ ባይ ዶኔቲንግ 2 ኤሌክትሮን፣ 2 ኤሌክትሮን ሰጠና ሪዲዩስ አረገው። ከማን? ከ2+ ወደ 0 ወረደው ማለት ነው። ከዛ ራሱ ግን ምን ሆነ? ከ0 ወደ 2 ምን አለ? አደገ ማለት ነው። ኦክሲዳይዝድ ሆነ። ሶ ይሄ እንደ መግቢያ ነው። እንግዲህ ብዙ ነገሮች ወደ ታይ ስላሉ ችግር የለውም እያሰፋ ነው እንሄዳለን። Oxidation and reduction reaction can also be defined in terms of oxidation number። እንግዲህ ኦክሲዴሽን እና ሪዳክሽን በኦክሲዴሽን ነምበርም ዲፋይን መደረግ ይችላል። በሌላ አገላለጽ ማለት በሌላ ዲፋይን የሚደረግበት ወይ ስላለ ማለት ነው። ኦኬ ሶ oxidation is an increase in the oxidation number of an element and reduction is decrease in the oxidation number። አሁን ኦክሲዴሽን ስንል ኦክሲዴሽን ነምበሩ ምን ማድረግ? መጨመር። ሪዳክሽን ስንል ደግሞ ኦክሲዴሽን ነምበሩን መቀነስ። ምን ማለት ነው? ምሳሌውን እንየው እስኪ። ለምሳሌ ኮፐር ፕላስ ሲሊቨር አለ እዚህ ጋር ኮፐር ፕላስ ሲሊቨር ነው። አሁን እዚህ ላይ ሪአክሽኑ እንደምታዩት ኮፐር ሲሊቨር ግን ቻርጁን ተመልከቱት። ኮፐር መጀመሪያ 0 ነበረው። ከዛ ፕሮዳክቱ ላይ ምን አገኘ? ኮፐር 2+። ሲሊቨር ፕላስ ነበረው፣ አንድ ቻርጅ ነበረው። ቴን እዚህ ጋር 0 ቻርጅ ሆነ። ስለዚህ ኮፐር ከ0 ወደ 2 ከፍ ብሏል። ሲሊቨር ደግሞ ከ1 ወደ 0 ዝቅ ብሏል ማለት ነው። The oxidation number of copper is increased from 0 to +2 and thus copper is oxidized። አይታችኋል? ኮፐር ከ0 ወደ 2+ ከፍ ስላለ ኦክሲዳይዝድ ሆኗል እንላለን። and ሲሊቨርን ደግሞ ብትወስዱ the oxidation number of silver is decreased from +1 to 0 ከ+1 ወደ 0 ዝቅ ብሏል። ስለዚህ ሲሊቨር is reduced ኦክሲዴሽን ነምበሩ ቀንሷል። ያኛው ደግሞ ኦክሲዴሽን ነምበሩ ስለጨመረ ኦክሲዳይዝድ ሆኗል እንላለን ማለት ነው። ስለዚህ ኦክሲዴሽን እና ሪዳክሽን ዴፊኒሽኑን በዚህ ዋይ ትረዳላችሁ ማለት ነው። Next topic, oxidation number or oxidation state. Oxidation number or oxidation state is the number of electrons that an atom appear to have gained or lose when it's combined with another atom.
ኦክሲዴሽን ነምበር ወይም ኦክሲዴሽን ስቴት ስንል እንግዲህ ነምበር ኦፍ ኤሌክትሮኖችን ነው እያወራን ያለነው። ኦኬ ያ ነምበር ኦፍ ኤሌክትሮን በአንድ አተም ከሌላ አተም ጋር ሪያክት በሚያደርግበት ጊዜ ወይም ኮምባይን በሚያደርግበት ጊዜ ሉዝ የሚያደርገው ወይም ጌን የሚያደርገው ነምበር ኦፍ ኤሌክትሮን which is called oxidation number ወይም oxidation state እንለዋለን። አሁን እዚህ ጋር ለምሳሌ እዚህ 0 አለ፣ እዚህ ፕላስ አለ፣ እዚህ 2 አለ፣ እዚህ 0 አለ። ስለዚህ ለምሳሌ የሲሊቨር ኦክሲዴሽን ነምበር ስንት ነው? እዚህ ላይ 1 ነው። ያ ማለት ኬሚካል ሪአክሽን ለማካሄድ የሚያስፈልገው ነምበር ኦፍ ኤሌክትሮን ጌን ወይም ሉዝ ለማድረግ ለምሳሌ ብዙ ጊዜ ሜታሎች ሉዝ ነው የሚያደርጉት ወደ ለነን ሜታሎች ይሰጣሉ። ነን ሜታሎች ደግሞ ጌን ያደርጋሉ። ስለዚህ ያቺ ጌን ወይም ሉዝ የምትደረገው ነምበር ኦፍ ኤሌክትሮን ነች ኦክሲዴሽን ነምበር የምትባለው ማለት ነው። ወይም ባጭሩ ከምን ጋር ይቀራረባል? ከቫላንሲ ወይም ቫላንሲ ኤሌክትሮን ከሚባለው ጋር ይቀራረባል ማለት ነው። ኦክሲዴሽን ነምበር could be integer including 0 and fractional number። ኦክሲዴሽን ነምበር እንግዲህ 0 ሊሆን ይችላል፣ ኢንቲጀር ሊሆን ይችላል and fractional numberም ሊሆን ይችላል። Here are rules for assigning oxidation number። oxidation numberዎችን እንግዲህ አሳይን ለማድረግ ሩሎች አሉ። rule number 1 the oxidation state of an uncombined element is 0። uncombined ከሆነ ወይም free state ከሆነ ወይም ብቻውን ከሆነ oxidation number 0 ነው ወይም oxidation state ማለት ነው። This applies for a polyatomic molecules ሰልፈር፣ ፎስፈረስ ለምሳሌ ተመልከቱ። ፖሊአቶሚክ ኤሌመንት የምንለው S8 ሰልፈር እንደዚህ ነው የሚቀመጠው፣ ፎስፈረስ P4 ሆኖ ነው የሚቀመጠው and large structures of carbon or silicon each have an oxidation state of 0። እንግዲህ ብቻቸውን የሚቀመጡ ከሆነ ኦክሲዴሽን ስቴታቸው 0 ነው ማለት ነው። ለምሳሌ the oxidation number of beryllium እዚህ ላይ 0 ነው፣ ኮፐር 0 ነው፣ ብሮሚን እዚህ ላይ 0 ነው፣ ኦክሲጅን 0 ነው፣ ሰልፈር NS8 0 ነው፣ ፎስፈረስ P4 0 ነው። ሁሎችም ራሳቸውን ችለው የተቀመጡ ስለሆኑ ወይም ፍሪ ስቴት ላይ ስለተቀመጡ ወይም ምንም አይነት ኬሚካል ሪአክሽን እያካሄዱ እስካልሆነ ድረስ ኦክሲዴሽን ስቴታቸው 0 ነው እንላለን ማለት ነው። ሩል ነምበር 1 ነው ይሄ። Rule number 2 the oxidation number of a monoatomic ion is equals to the charge on the ion። the oxidation number of monoatomic ማለት ብቻቸውን ራሳቸውን ችለው የሚቀመጡ ኤሌመንቶች ማለት ነው። ምንም አይነት ሞለኪውል ሳይፈጥሩ ያ ማለት ከራሳቸው መሰል ኤሌመንት ጋር ሊሆን ይችላል or ከሌላ ኤሌመንት ጋር ምንም አይነት ኮምቢኔሽን ሳይኖራቸው ብቻቸውን የሚቀመጡ ከሆኑ ቻርጃቸው ነው ኦክሲዴሽን ነምበር የምንለው። ለምሳሌ ሶዲየም ፕላስ አለ አንድ ቻርጅ ነው ያለው፣ ስለዚህ ኦክሲዴሽን ነምበሩ 1 ነው። ማግኒዚየም ፕላስ 2 ነው ወይም ቫላንስ ነምበሩ እንበለው 2 አለው፣ ስለዚህ ኦክሲዴሽን ነምበሩ 2 ነው። ሰልፈር 2 ማይነስ 2 ነው እንላለን። የሩል ነምበር 2 ነው። ሩል ነምበር 3 ላይ ስንመጣ the oxidation number of oxygen in a compound is usually -2 except in the following case። ምን ጊዜም ኦክሲዴሽን ነምበሩ -2 ነው except አዩስ እዚህ ጋር ኤክሴፕሽኖች ፐሮክሳይድስ ከሆነ -1 ይሆናል። ሱፐር ኦክሳይድ ከሆነ -1/2 ይሆናል። ኦክሲጅን ዳይፍሎራይድ ከሆነ +2 ይሆናል። አይታችኋል። ፖዚቲቭ መሆን ይችላል። ለምሳሌ ፐሮክሳይድ ሶዲየም ፐሮክሳይድ እዚህ ጋር የኦክሲጅን ኦክሲዴሽን ስቴቱ -1። እዚህ ጋር ደግሞ ሱፐር ኦክሳይድ ለምሳሌ ፖታሺየም ሱፐር ኦክሳይድ -1/2 ነው የኦክሲጅን ኦክሲዴሽን ነምበሩ። ኤንድ እዚህ ጋር ደግሞ ኦክሲጅን ዳይፍሎራይድ ላይ +2 ነው ያለው ማለት ነው። ከነዚህ በስተቀር ግን የኦክሲጅን ኦክሲዴሽን ስቴቱ ወይም ኦክሲዴሽን ነምበሩ ስንት ነው? -2 ነው ማለት ነው። ስለዚህ በዚህ መንገድ መረዳት ያስፈልጋል ማለት ነው። ሩል ነምበር 3 ላይ ነው ያለነው። ሩል ነምበር 4 the oxidation number of hydrogen in its entire compound is +1 except in metal hydrides። ሃይድሮጅን ደግሞ ምን ጊዜም +1 ነው ያለው፣ ግን ኤክሴፕሽኖች አሉ። ሜታል ሃይድራይድ ላይ ከሆነ ይቀየራል። ለምሳሌ እዚህ ላይ ሶዲየም ሃይድራይድ፣ ካልሲየም ሃይድራይድ፣ አልሙኒየም ሃይድራይድ where its oxidation number is -1። እዚህ ጋር እንግዲህ ኦክሲዴሽን ነምበሩ ስንት ነው? -1 ነው። ከነዚህ ውጭ ከሆነ ግን +1 ነው ያለው ማለት ነው። ሩል ነምበር 5 the sum of the oxidation number of all the atom in a neutral compound is 0።
ቅድም ላይ መጀመሪያው ላይ ሩል ነምበር 1 ላይ ለምሳሌ ፍሪ ስቴት ላይ ያለ ኤሌመንት በሞለኪውል ፎርም ሊሆን ይችላል ኦር ብቻውን ሊሆን ይችላል 0 ነው ብለናል። እዚህ ላይ ደግሞ በኮምፓውንድም ሆኖ ምንም አይነት ኬሚካል ሪአክሽን እያካሄደ ካልሆነ ኒውትራል ኮምፓውንድ ከሆነ ኦክሲዴሽን ነምበሩ 0 ነው ማለት ነው። ለምሳሌ እዚህ ጋር ይዩት እዚህ ላይ ሰልፈሪክ አሲድ አለ። ለምሳሌ ሰልፈሪክ አሲድ ሃይድሮጅን ፕላስ 1 አለው፣ ሰልፈር ፕላስ 6 አለው፣ ኦክሲጅን ማይነስ 2 አለው። ዴን እንደምራቸው ፕላስ 2 የሃይድሮጅን ለምሳሌ 2 ታይምስ 1 ፕላስ 2 አለው ፕላስ ሰልፈር 1 ሲባዛ በ6 6 አለው ሲደመር ኦክሲጅን 4 ታይምስ ማይነስ 2 ማይነስ 8 ቴንስ እንደምራቸው 0። ስለዚህ 0 ኦክሲዴሽን ነምበር አለው ማለት ነው። ለምን ኒውትራል ኮምፓውንድ ስለሆነ ማለት ነው። ኦኬ Rule number 6, in a polyatomic ion, the sum of the oxidation number of the constituent atom is equals to the charge on the ion ይላል። ለምሳሌ ሳልፌትን አዮኒዩት የሳልፌት ለምሳሌ ማይነስ 2 ይኖረዋል ማለት ነው። አሁን ለምሳሌ ሳልፌትን እዚህ ጋር እንደምታዩት ሰልፈር 6 አለው ፕላስ 6 ኦክሲጅን ማይነስ 2 አለው። ስለዚህ 6 ሲደመር ማይነስ 8 ነው የሚሆነው። 6 ሲደመር ማይነስ 8 እኩል ነው ማይነስ 2። ስለዚህ ማይነስ 2 ነው የሳልፌት ማለት ነው። ሶ ማይነስ 2 ደግሞ የዚህ ፖሊአቶሚክ አዮን ቻርጅ ነው ማለት ነው። ስለዚህ ቻርጁ ከምኑ ጋር እኩል ነው? ከኦክሲዴሽን ነምበሩ ጋር ወይም ኦክሲዴሽን ነምበሩ ከቻርጁ ጋር እኩል ነው እያለ ነው። ሰባተኛ ህግ elements of group 1a have a plus 1 and group 2a have a plus 2 oxidation status of in all of their compounds ይላል። እንግዲህ ግሩፕ 1a የሚባሉት ኤሌመንቶች ሜታሎች ናቸው ፕላስ 1 አላቸው። ግሩፕ 2a የሚባሉት ደግሞ ፕላስ 2 አላቸው ማለት ነው። ወይም አልካሊ ሜታል እና አልካሊ እርዝ ሜታል የሚባሉት ማለት ነው። ሩል ነምበር 8 in a compound the more electronegative element is assigned a negative oxidation number and the less electronegative element is assigned a positive oxidation number አይታችኋል። ሞር ኔጋቲቭ ከሆነ ኤሌመንቱ ሞር ኤሌክትሮኔጋቲቭ ከሆነ ኔጋቲቭ ኦክሲዴሽን ነምበር ይኖረዋል። less electronegative ወይም ሞር ኤሌክትሮፖዚቲቭ ኤሌመንት ከሆነ ፖዚቲቭ ኦክሲዴሽን ነምበር ይኖረዋል እያለ ነው። ምሳሌ assign the oxidation number of all the element in ብሎ እዚህ ጋር የተሰጡ ወደ 4 የሚደርሱ ኮምፓውንዶች አሉ። ስለዚህ የነዚህን ኦክሲዴሽን ነምበር እንዴት አሳይን እናደርግ? ለምሳሌ እዚህ ላይ NH3 ያለኝ according to rule 4 oxidation number of hydrogen is plus 1. okay, thus the other group nitrate ion must have a net oxidation number of -1 መኖር አለበት። አሁን እዚህ ላይ ተመልከቱ ሃይድሮጅን ፕላስ 1 ካለው ሌሎች NO3 ምን መሆን አለበት? -3 መሆን አለበት። ምክንያቱም ፕላስ 1 ፕላስ -1 0 ስለሚሆን ምክንያቱም እዚህ ላይ ይሄ የምታዩት ኮምፓውንድ ኒውትራል ኮምፓውንድ ነው። ኒውትራል ኮምፓውንድ ደግሞ 0 ኦክሲዴሽን ነምበር ስለሚኖረው ማለት ነው። Oxygen has an oxidation number of -2. And if we use X to represent the oxidation number of nitrogen, then the nitrate ion can be written as AU NXO3. አሁን X ያልናት የናይትሮጅን ኦክሲዴሽን ነምበር ነው አናውን ነው ብለን ብንሄድ ማለት ነው። ስለዚህ ኦክሲጅን ደግሞ -2 አለኝ so X plus -6 እንደመጣ 3 times -2 ማለት ነው which is equals to -1 -1 ለምን አልኩት? የናይትሬት አዮን ወይም የNO3 -1 ስለሆነ ለምን ኦክሲጅን ማን ሃይድሮጅን ፕላስ 1 ስላለው ሃይድሮጅን ፕላስ 1 የኛው -1 0 ስለሚሆን ስለዚህ x ስንት ትመጣለች? ፕላስ 5 ትመጣለች። ሶ የናይትሮጅን ኦክሲዴሽን ነምበር እዚህ ጋር ፕላስ 5 ነው ማለት ነው። እዚህ ጋር ደግሞ Cr2O7 from rule 6 we see that the sum of the oxidation number in the dichromate ion must be -2 እንደምታዩት እዚህ ላይ -2 ተብሎ ቻርጁ ተሰጥቷል። ስለዚህ ኦክሲዴሽን ነምበሩ ከቻርጁ ጋር እኩል መሆን አለበት የሚል ሩል 6 ላይ አይተናል። we know the oxidation number of oxygen is -2. so what remains to determine the oxidation number of chromium? which we call y ብንለው ለምሳሌ ክሮሚየምን y ብንለው the dichromate ion can be written as እንግዲህ Cr2 y O7 2 then the whole ደግሞ 2 አለ
አሁን ይሄ ግራ እንዳያጋባችሁ። ተውጭ ያለው ቱ ማይነስ አጠቃላይ የኮምፓውንዱ አዮን ነው። ኦኬ የኮምፓውንዱ አዮን -2 ተብሎ ተሰጥቶኛል። ውስጥ ያለችው -2 ደግሞ የኦክሲጅን ነች ወይ ደግሞ የክሮሚየም ነች ስላልታወቀ ማለት ነው። ስለዚህ 2y + 7 ታይምስ -2 which is equal to -2 እንዴት መጣ ይሄ? 2 እዚህ ጋር አለችኝ ታይምስ y 2y ክሮሚየም ስላለ ማለት ነው። ፕላስ 7 ኦክሲጅን ያለው የኦክሲጅን ደግሞ አዮኑ -2 ነው። ስለዚህ 7 ታይምስ -2 which is equal to -2 ያልኩት ደግሞ የውጨኛው -2 ነው አጠቃላይ ያየው ማለት ነው። ሶ y ስንት መጣለኝ? +6። ስለዚህ የክሮሚየም ኦክሲዴሽን ነምበር ስንት ነው ማለት ነው? 6 ነው ማለት ነው። እዚህ ደግሞ MnO4 የማንጋኔዝ ነው ደግሞ let the oxidation number of Mn be x ነው ብለን እንነሳ MnXO4 2-. The sum of the oxidation number of Mn and O in the MnO4 is -1 from rule 6 ማለት ነው። አሁን የማንጋኔዝ እና የኦክሲጅንን ኦክሲዴሽን ነምበር እየፈለግን የኦክሲጅን ይታወቃል -2 ስለሆነ ማለት ነው። ስለዚህ የኤምኤንን ኤክስ ብለን ብንነሳ ኤክስ ፕላስ ኦክሲጅን 2 አለኝ -2 ማለት ነው ታይምስ ስንት ኦክሲጅኖች አሉ? 4 ታይምስ 4 which is equal to -1 -1 ለምን አልኩት? እዚህ ላይ -1 ተብሎ የኮምፓውንዱ አዮን ስለተሰጠኝ ስለዚህ x -8 x -8 which is equal to -1 then x ምን ይሆናል? +7 ስለዚህ የኤኤምኤን ወይም የማንጋኔዝ ኦክሲዴሽን ነምበሩ 7 ነው ማለት ነው። therefore the oxidation number of Mn in MnO4 is +7 ነው ብለን እንሄዳለን ማለት ነው። እሺ እዚህ ላይ ደግሞ ዳይካልሲየም ፎስፌት ይባላል። ይሄ the oxidation number of calcium is +2 እንደሆነ ይታወቃል። let the oxidation number of P Bx አሁን የፒን ነው እየፈለግን ያለ ነው። ስለዚህ የካልሲየም 2+ አለኝ፣ ሃይድሮጅን +1 አለኝ፣ ፒ አይታወቅም ልፈልግ ነው፣ ኦክሲጅን -2 አለኝ። ስለዚህ ተመልከቱ 2 + 4 ታይምስ +1 4 ታይምስ +1 ለምንድን ነው 4 ታይምስ +1 ያልኩት? የሃይድሮጅንን እዚች ጋር 2 አለች፣ እዚህ ጋር ደግሞ በቅንፍ 2 አለኝ ለዚህም ስለሆነ ይቺ 2 ለኦክሲጅንም ለፎስፈረስም ለሃይድሮጅንም ነች ይቺ 2 ማለት ነው። ስለዚህ 2 ሲባዛ በ2 4 4 ሲባዛ በ1 4 ይሆናል ሲደመር የፎስፈረስ ደግሞ 2 እዚች ጋር አለችኝ 2 ታይምስ x 2x ፕላስ የኦክሲጅን ደግሞ 4 ታይምስ -2 ታይምስ 2 ማለት ነው። ስለዚህ እቺ 8 ነች ታይምስ 2 8 ታይምስ 2 እኩል ነው 0 ምክንያቱም ኮምፓውንዱ ኒውትራል ስለሆነ ማለት ነው። ዴን ይሄን ነገር ስሩት ምን ይመጣል? 2 + 4 + 2x - 16 is equal to 0 ዴን x ዋጋ ስንት ይመጣል? 5 ስለዚህ የፎስፈረስ በዚህ ኮምፓውንድ የፎስፈረስ ኦክሲዴሽን ነምበር 5 ነው ማለት ነው። hence the oxidation number of phosphorus in dicalcium phosphate ላይ +5 ነው እንላለን ማለት ነው። ስለዚህ ኦክሲዴሽን ነምበርን በዚህ ወይ ካልኩሌት እያደረግን ማግኘት እንችላለን ማለት ነው ጋይስ። ኦኬ ከዚህ በመቀጠል የምናገኘው ደግሞ oxidizing and reducing agent የሚባል ነገር አለን። ከዚሁ ጋር የተገናኘ የተያያዘ ነገር ማለት ነው። ኤጀንት ስለ ኤጀንቶች እናያለን። whenever one substance lose an electron or is oxidized lose electron ማለት oxidized ሆነ ማለት ነው። another substance must gain that electron be reduced ማለት ደግሞ gain electron ነው። the substance that gives up an electron and causes the reduction is called reducing agent። አይታችኋል? the substance that give up an electron and causes reduction is called reducing agent። ሌላኛው ኮምፓውንድ reduced እንዲሆን ያ ማለት ኦክሲዴሽን ነምበሩ እንዲቀንስ የሚያደርግ ሰብስታንስ reducing agent ይባላል። ሌላውን reduced እንዲሆን ወይም reduction እንዲሆን ስላደረገው ማለት ነው። the substance that gain an electron and causes the oxidation is called oxidizing agent። አይታችኋል? የሆነ ሰብስታንስ ኤሌክትሮን ጌን ያደርጋል ጌን አድርጎ ሌላውን ግን ምን ያደርጋል? ኦክሲዳይዝድ ያደርገዋል። ስለዚህ ኦክሲዳይዚንግ ኤጀንት እንለዋለን። ስለዚህ ኦክሲዳይዚንግ ኤጀንት እና ሪዲዩሲንግ ኤጀንትን በዚህ way ተረዳላችሁ። እንግዲህ ሪዲዩሲንግ ኤጀንት ምንድነው ብለናል? ሰብስታንስ ነው that lose electron and cause reduction ብለናል። ኦክሲዳይዚንግ ኤጀንት ደግሞ that gain an ኤሌክትሮን ጌን ያደርጋል then causes
causes oxidation, which is called oxidizing agent. The following comparison shows the characteristics of reducing and oxidizing agent ይላል። እንግዲህ reducing agent, oxidizing agent እዚህ ላይ ተቀምጧል ልዩነታቸው። oxidizing agent ምንድን ነው? loses one or more electron። oxidizing agent ከሆነ ኤጀንቱ ምንድን ነው የሚያደርገው? ወይም ሰብስታንሱ ኤሌክትሮን ሉዝ ያደርጋል አንድ ወይም ከዛ በላይ የሆኑ ኤሌክትሮኖች። በሌላ በኩል ኦክሲዳይዚንግ ኤጀንት ከሆነ ደግሞ ጌይን ዋን ኦር ሞር ኤሌክትሮን። ኮዝ ሪዳክሽን እዚህ ላይ ሉዝ እያደረገ ስለሆነ ኮዝ ሪዳክሽን፣ እዚህ ጋር ጌን እያደረገ ደግሞ ምን ይሆናል? ኮዝ ኦክሲዴሽን። አንደርጎዝ ኦክሲዴሽን ማን? ሪዱሲንግ ኤጀንት። እዚህ ጋር ደግሞ አንደርጎዝ ሪዳክሽን። አሁን ተመልከቱ እዚህ ላይ ኮዝስ ሪዳክሽን ሌላው ሪዳክሽን እንዲሆን ወይም ሪዲዩስድ እንዲሆን ነው። እዚህ ላይ ደግሞ አንደርጎ ኦክሲዴሽን ራሱ ምን ያደርጋል? ኦክሲዴሽን ያካሂዳል። ሌላውን ኤሌመንት ወይም ኮምፓውንድ ግን ሪዳክሽን እንዲያካሂድ ያደርገዋል። እዚህ ደግሞ በተቃራኒው ማለት ነው። ቢካምስ ሞር ፖዚቲቭ። ኦኬ ሪዱሲንግ ኤጀንት ቢካም ሞር ፖዚቲቭ፣ የኛው ደግሞ ሞር ኔጋቲቭ ይሆናል ይለናል ማለት ነው። ስለዚህ የሁለቱን ዲፈረንስ በዚህ ወይ ትረዳላችሁ ማለት ነው። Tests for an oxidizing agent are accomplished by mixing it with a substance that is easily oxidized to give a visible color change when the reaction takes place። እዚህ ጋር እንግዲህ color change እንደሚካሄድም ይነግረናል። ለምሳሌ ፐርማንጋኔት አዮን አለን። እዚህ ጋር ፐርማንጋኔት አዮን in acidic solution changes the color from purple to colorless። አሁን ፐርማንጋኔት አዮንን አሲድ ውስጥ ብናስገባው ወይም አሲዲክ ሶሉሽን ውስጥ ብናስገባው ከለሩ ወደ ምን ይቀየራል? ከፐርፕል ከለር ወደ ከለርለስ ይቀየራል። እንደምታዩት ይሄን ስዕል እዩት። እዚህ ላይ ፐርፕል ከለር አለ፣ እዚህ ላይ ከለርለስ አለ። አሁን ፐርማንጋኔት አዮን እዚህ አሲዲክ ሶሉሽን ውስጥ ገባ። ከገባ በኋላ ወደ ምን ተቀየረ? እንደምታዩት Mn2+ ሆነ አይደለ? O4- ነበረ ወደ N2+። ስለዚህ ወደ ምን ሄደ ማለት ነው? ፋርደር ወደ ከለርለስ ሆነ ማለት። ስለዚህ Mn2+ ከለርለስ ነው፣ የኛው ግን ፐርፕል ከለር ነበር ማለት ነው። እዚህ ጋር እንደምታዩት ለምሳሌ MnO- የሚለው ላይ ስንት Mn+7+ ነበረ። እዚህ ጋር ደግሞ Mn2+ ነበረ። ስለዚህ ከ7 ወደ 2 ምን ብሏል? ሪዲዩስድ ሆኗል ማለት ነው። በዚህ በአሲዲክ ሚዲያ ሪዲዩስድ ማድረግ ብቻ ሳይሆን ከለርም ቼንጅ አድርጓል። ከምን? ከፐርፕል ከለር ወደ ከለርለስ፣ ከዚህ ከለር ወደዚህ ከለር ቼንጅ ሆኗል እያለኝ ነው። ሌላም አለ እዚህ ላይ ለምሳሌ ዳይክሮሜት ኢን አሲዲክ ሶሉሽን አሁንም ቼንጅ ዘ ከለር ኦሬንጅ ቱ ግሪን፣ ይህን ኦሬንጅ ከለር ወደ ግሪን ቼንጅ ያደርገዋል ማለት ነው። ስለዚህ እንደምታዩት ለምሳሌ Cr2O7- -2 አለ፣ ኦሬንጅ ከለር ነበረ። ከዛ ባጭሩ ምን ማለት ነው? ክሮሚየም 6+ እና ክሮሚየም 3-። አሁን እዚህ ላይ 3- ነው፣ እዚህ ላይ 6+ ነበረ። ከ6 ወደ 3 ሪዲዩስድ ሆኗል። ስለዚህ ሪዲዩስድ ሲሆን የሎ ከለርን ወይም ኦሬንጅ ከለርን ወደ ግሪን ከለር ቼንጅ አድርጎታል እያለኝ ነው ማለት ነው እዚህ ላይ ያለው። other common oxidizing agents are chlorine, potassium chromate, sodium chloride and manganese oxide የሚባሉ ነገሮች እነዚህ እንግዲህ oxidizing agent ናቸው። Similarly, a certain reducing agent undergo a visible color changes with a substance which is easily reduced ይላል ማለት ነው። ስለዚህ color changeም እንዳለ መረዳት ያስፈልጋል ማለት ነው። Other common reducing agents are carbon monoxide, sodium thiosulfate, sodium sulfate and iron salts are reducing agent ይባላሉ እዚህ ላይ የተዘረዘሩት ነገሮች። So the oxidizing and reducing ability of a substance depends on many factors. Some are given below። እንግዲህ የተለያዩ ፋክተሮች አሉ reducing agent እና oxidizing agent ለመባል ፋክተራይዝ የሚያደርጓቸው ወይም ተጽዕኖ የሚፈጥሩ ሌሎች ምኖች አሉ? ፋክተሮች አሉ። ለምሳሌ የመጀመሪያው ኤሌክትሮኔጋቲቪቲ ነው። Elements with a high electronegativity such as fluorine, oxygen, nitrogen, chlorine are a good oxidizing agent። እነዚህ ምንድን ናቸው? good oxidizing agent ናቸው። agent okay። Elements with a low electronegativity, for example metallic elements like sodium, potassium, magnesium, aluminum are a good reducing agent። እነዚህ ደግሞ ጥሩ reducing agent ናቸው። more positive የሆኑ ኤሌመንቶች ማለት ነው። more negative የሆኑ ደግሞ a good oxidizing agent ናቸው ይለናል ማለት ነው። ሁለተኛው ፋክተር oxidation state ነው። In a compound or ion, if one of its element is in its higher oxidation state, then it is an oxidizing agent። higher oxidation state ካለው oxidizing agent ነው። Similarly, if an element of a compound or ion is in its low
lower oxidizing state it is a good reducing agent ነው ማለት ነው። ስለዚህ low oxidation state ካለው reducing agent high oxidation state ካለው ደግሞ oxidizing agent ነው እንላለን ማለት ነው። so electronegativity እና oxidation state ፋክተሮች ናቸው ምን ለመባል ያንድን ኤሌመንት አይዘር ሪዲዩሲንግ ኤጀንት ነው ወይም ኦክሲዳይዚንግ ኤጀንት ነው የሚለውን ነገር አፌክት በማድረግ ደረጃ ማለት ነው። ለምሳሌ እዚህ ጋር እንደምታዩቸው ኦክሲዳይዚንግ ኤጀንት የሚባሉ እዚህ ላይ ያሉ ኮምፓውንዶች አሉ። KMnO4 NaClO4 C2CrO7 እነዚህ ኮምፓውንዶች ኦክሲዳይዚንግ ኤጀንት ናቸው። እዚህ ጋር ሪዲዩሲንግ ኤጀንት የሚባሉ ለምሳሌ FeS CO NaSO3 ምናምን የሚባሉ እነዚህ ደግሞ ኮምፓውንዶች ምንድናቸው ሪዲዩሲንግ ኤጀንት ናቸው ማለት ነው። ስለዚህ ሪዲዩሲንግ ኤጀንት እና ኦክሲዳይዚንግ ኤጀንት ትርጓሜውን እንዲሁም ፋክተር ዳት አፌክት ኦክሲዳይዚንግ ኤጀንት ኤንድ ሪዲዩሲንግ ኤጀንት የሚባሉ ነገሮችን ማወቅ ይኖርብናል። ወይም እነማን ኤሌመንቶች ናቸው ኦክሲዳይዚንግ ኤጀንት ላይ ጎበዝ ወይም ጥሩ የሆኑ የትኞችስ ኤሌመንቶች ናቸው ሪዲዩሲንግ ኤጀንት ላይ ጥሩ የሆኑ የሚሉትን ነገሮች መያዝ ይኖርብናል። ሞስት ኦፍ ዘ ታይም ሜታሊክ ኤሌመንቶች ምንድናቸው ሪዲዩሲንግ ኤጀንት ናቸው፣ ነን ሜታሊክ ኤሌመንቶች ደግሞ ኦክሲዳይዚንግ ኤጀንት ናቸው የሚለውን መረዳት ያስፈልጋል ማለት ነው ጋይሶች። ሌላው ከዚሁ ቶፒክ ጋር በተያያዘ ሁለት ሰብ ቶፒኮች ይቀሩናል። አናላይዚንግ ሪዶክስ ሪአክሽን እና እዚህ ጋር ባላንስ ማድረግ ባላንሲንግ ሪዶክስ ሪአክሽን ኦክሲዴሽን ነምበር ቼንጅ ሜተድ የሚሉ ነገሮች አሉ። ከዚህ ቶፒክ ጋር የተገናኙ ቀለል አድርገን ለመገንዘብ እንሞክራለን። ኦኬ እንግዲህ አናላይዚንግ ሪዶክስ ሪአክሽን አናላይዝ ስናደርግ ኦክሲዴሽን ኤንድ ሪዳክሽን ኦር ሪዶክስ ሪአክሽን ካን ኦከር ሲሞልታኔስሊ ኢን አ ጊቨን ሪአክሽን ከዚህ ቀደም ብለናል። ሁለቱ ሪአክሽኖች በአንድ ላይ ነው የሚከሰቱት። ኦክሲዴሽን ብቻውን አይከሰትም፣ ሪዳክሽንም ብቻውን አይከሰትም። ሁለቱም በአንድ ላይ ነው የሚከሰቱት። እንግዲህ ኬሚካል ሪአክሽን ሲካሄድ አንድ ኤሌመንት ብቻውን ኬሚካል ሪአክሽን ሊያካሂድ አይችልም። ሁለትና ከዛ በላይ መሆን መቻል አለባቸው። ስለዚህ አንደኛው ኦክሲዳይዝድ ያደርጋል፣ ያኛው ደግሞ ሪዱስድ ያደርጋል ማለት ነው። ሶ ሁለቱም በአንድ ላይ የሚካሄዱ ነገሮች ናቸው ማለት ነው። ለምሳሌ አይደንቲፋይ ዘ ሪዱሲንግ ኤንድ ኦክሲዳይዚንግ ኤጀንት ኢን ዘ ፎሎዊንግ ባላንስድ ሪዶክስ ሪአክሽን ይላል። ለምሳሌ አይረን ፕላስ ኦክሲጅን አይረን ኦክሳይድ ተፈጠረ። ከሁለት አንዱ ኦክሲዳይዚንግ ኤጀንት ነው፣ አንደኛው ደግሞ ሪዱሲንግ ኤጀንት ነው። ስለዚህ የትኛው ኦክሲዳይዚንግ ኤጀንት ነው የትኛው ሪዱሲንግ ኤጀንት ነው የሚለውን ነገር ለዩ እያለን ኦኬ assign oxidation states of the reactant and product, then identify the species oxidized and reduced። ስለዚህ ተመልከቱ አሁን አይረንም በሉት ኦክሲጅን እዚህ ላይ ፍሪ ስቴት ላይ ስለሆነ መጀመሪያ 00 ቻርጅ ነው ያለው ወይም ኦክሲዴሽን ስቴቱ 0 ነው ወይም ኦክሲዴሽን ነምበሩ 0 ነው። እዚህ ጋር ግን ኮምፓውንዱ ላይ ስታዩት አይረን 3 ፕላስ ይኖረዋል፣ ኦክሲጅን ደግሞ 2 ማይነስ አለ። then iron is oxidized from 0 to 3 አይረን እንግዲህ ከ0 ወደ 3 ከፍ አለ ኦክሲዴሽን ስቴቱ ኢንክሪዝ ሆነ ማለት ስለዚህ ኦክሲዳይዝድ ነው እንላለን። ኦክሲጅን ደግሞ ከ0 ወደ -2 ሪዲዩስድ ሆነ። therefore iron is a reducing agent and oxygen is oxidizing agent። አይታችኋል? ለምንድነው ኦክሲዳይዚንግ ኤጀንት የሆነው ኦክሲጅን ወይም አይረን ለምንድነው ሪዲዩሲንግ ኤጀንት የሆነው? አሁን ተመልከቱ እዚህ ላይ አይረን ሜታል ነው ብለናል። ቀደም ላይ ሜታሎች ብዙ ጊዜ ሪዲዩሲንግ ኤጀንት ናቸው። ነን ሜታሎች ደግሞ ወይም ሞር ኤሌክትሮኔጋቲቭ የሆኑት ደግሞ ኦክሲዳይዚንግ ኤጀንት ናቸው ብለናል። ለምንድነው አይረን ሪዲዩሲንግ ኤጀንት የሆነው? ኦክሲጅንን ከ0 ወደ 3 ሪዲዩስ ስላደረገው ነው። ኦክሲጅን ኦክሲዳይዚንግ ኤጀንት የሆነው ደግሞ ኦክሲጅን አይረንን ከ0 ወደ 3 ኦክሲዳይዝድ አድርጎታል፣ አሳድጎለታል ኦክሲዴሽን ስቴቱን እንደማለት ነው። በዛ መንገድ ነው የምትረዱት። ሌላኛ ምሳሌ አለ። ለምሳሌ ማግኒዥየም ከሃይድሮክሎሪክ አሲድ ጋር ሪአክት አድርጎ ማግኒዥየም ክሎራይድ እና ሃይድሮጅን ተፈጠረ። ስለዚህ እዚህ ጋር ማግኒዥየም 0 አለው፣ እዚህ ጋር ደግሞ የሃይድሮጅኑ +1 የክሎሪኑ -1 ዴን በራይት ሳይድ ያለው ፕሮዳክቱን ደግሞ ስናይ ማግኒዥየም 2+ ክሎሪን ደግሞ -1 ሃይድሮጅን 0 አለው። ስለዚህ ማግኒዥየም ከ0 ወደ ስንት ከፍ አለ? ወደ 2። therefore magnesium is reducing agent and hydrogen ደግሞ ከ1 ወደ 0 reduced ሆኗል። ስለዚህ ሃይድሮክሎሪክ አሲድ ምን ሆኗል? ኦክሲዳይዚንግ ኤጀንት ሆኗል ማለት ነው። ስለዚህ ይሄ reducing agent ማግኒዥየሙ፣ ይሄ ደግሞ ምንድነው? ኦክሲዳይዚንግ ኤጀንት እንላለን ማለት ነው።
ለምንድነው ኦክሲዳይዚንግ ኤጀንት ያልነው? ከ0 ወደ 2 ማግኒዥየምን ከፍ ስላደረገው። ይሄኛው ደግሞ ለምንድነው ሪዲዩሲንግ ኤጀንት ያልነው? ሃይድሮጅንን ከ1 ወደ 0 ዝቅ ስላደረገው ማለት ነው። አይ ሆፕ ኦክሲዳይዚንግ ኤጀንት እና ሪዲዩሲንግ ኤጀንት የሚለው ከኦክሲዴሽን እና ከሪዳክሽን ጋራ ግልጽ እንደሆነላችሁ እንዳልተምታታባችሁ ተስፋ አደርጋለሁ። ኦኬ ኔክስት ላይ የምናገኘው እቺ መጨረሻ ፓርት ነች። በዚህ ማነው ቶፒክ ነች። በዚህ ፓርት ውስጥ ባላንሲንግ ሪዶክስ ሪአክሽን ኦክሲዴሽን ነምበር ቼንጅ ሜተድ ይላል። እንግዲህ እንዴት ባላንስ እንደምናደርግ ነው። ምንም የተለየ ነገር የለውም። ባላንስ ከዚህ ቀደም ሌላ ክፍል ላይ እንዴት ባላንስ እንደምናደርግ አይተናል። ብዙም የተለየ ነገር የለውም። One way to balance redox reaction is by keeping track electron transfer by using the oxidation number of each of the atom. It is based on the difference in the oxidation number of the oxidizing agent and reducing agent. እንግዲህ ምኑን በመጠቀም ነው? ኦክሲዴሽን ነምበሩን በመጠቀም እንዴት ባላንስ እናደርጋለን የተሰጡን ኬሚካል ኢኩዌሽን ማለት ነው። For the oxidation number change method, start with unbalanced equation. መጀመሪያ እንግዲህ ከአንባላንስድ ኢኩዌሽን እንጀምራለን። ለምሳሌ እዚህ ላይ አይረን ኦክሳይድ ከካርበን ሞኖክሳይድ ጋር ሪያክት አድርጎ አይረን እና ካርበን ዳይኦክሳይድ ተፈጠረ። ስለዚህ መጀመሪያ ምን አሳይን እናደርጋለን? ኦክሲዴሽን ነምበሩን አሳይን እናደርጋለን ስቴፕ 1። ስለዚህ በዚህ ኮምፓውንድ አይረን +3 ያለው ኦክሲጅን -2 አለው። እዚህ ጋር ካርበን ሞኖክሳይድ ደግሞ የካርበኑ +2 ይኖረዋል፣ የኦክሲጅን -2 ይኖረዋል። ዴን ኦን ዘ ራይት ሳይድ ስናይ ደግሞ አይረን ብቻውን ስለሆነ 0 አለው፣ ካርበን 4 አለው፣ ኦክሲጅን ደግሞ -2 አለው ማለት ነው። አሁን ባላንስ የማድረግ ስራ እንሰራለን። ስቴፕ 2 ላይ ተመልከቱ። አይደንቲፋይ ዘ አተም ዛት አር ኦክሲዳይዝድ ኤንድ ዶስ ዛት አር ሪዲዩስድ። ኦክሲዳይዝድ የሆነውና ሪዲዩስድ የሆነውን ለምሳሌ አይረን ከ3 ወደ ስንት ዝቅ ብሏል? ወደ 0። ካርበን እዚህ ጋር ደግሞ ከ2 ወደ 4 ከፍ ብሏል ማለት ነው። ኦክሲጅን ግን -2 ነው ሁሉም ላይ። ስለዚህ ናይዘር ሪዲዩስድ ኖር ኦክሲዳይዝድ ማለት ነው ኦክሲጅን። ስለዚህ አሁን ካርበን ከ2 ወደ 4 ኦክሲዳይዝድ ሆኗል። አይረን ደግሞ ከ3 ወደ 0 ሪዲዩስድ ሆኗል ማለት ነው። ሪዲዩስድ ሆኗል። ሶስተኛ ስቴፕ use a line to connect the atom that are undergoing a change in the oxidation number on the other line write the oxidation number change። አሁን እዚህ ላይ ተመልከቱ። እንግዲህ ስራችን የምንሰራ ኦክሲዳይዝድ የሆነውና ሪዲዩስድ የሆነው ላይ፣ ያ ማለት አይረን እና ካርበን ላይ ነው ማለት ነው። ስራችን የምንሰራ ባላንስ የምናደርግም እዛ ጋር ነው ማለት ነው። ስለዚህ ተመልከቱ አሁን አይረን 3 ቀንሶ 0 ሆኗል። ከ3 ወደ 0 3 ቀንሷል ማለት ነው። ካርበን ደግሞ +2 ስንጨምርበት 4 ሆኗል። ያ ማለት ከ2 ወደ 4 ከፍ ብሏል እንደማለት ነው። ስቴፕ 4 ኒውት use a coefficient to make the total increase in oxidation number equals to the total decrease in the oxidation number። አሁን ቶታል ኢንክሪዝ ኦፍ ኦክሲዴሽን ነምበር ከማን ጋር እኩል መሆን አለበት? ከቶታል ዲክሪዝ ኢን ኦክሲዴሽን ነምበር። ዲክሪዝ ያደረገው ቶታል ነምበሩ እና ኢንክሪዝ ያደረገው ቶታል ነምበሩ እኩል መሆን መቻል አለበት ብለን እነሳለን። in this case the least common multiple of 2 and 3 ምንድነው? 6 ነው። የ3 እና የ2 ትንሹ የጋራ ብዜት 6 ነው። so the oxidation number increase should be multiplied by 3። ኢንክሪዝ ያደረገው በስንት መባዛት አለበት? ያ ማለት በ2 ኢንክሪዝ አድርጓል፣ በ3 መባዛት አለበት። ዲክሪዝ ያደረገው ደግሞ በ3 ዲክሪዝ ያደረገውን በስንት መባዛት አለበት? በ2 መባዛት አለበት። ዜን ከላይ 6 ከዚህም 6 ይሆናል ማለት ነው። the coefficient is also applied to the formula of the equation so 3 is placed in front of CO። እንግዲህ 3 ማን ላይ መቀመጥ አለባት? እዚህ ጋር መቀመጥ አለባት እና ካርበን ዳይኦክሳይድ ላይ መቀመጥ አለባት 3 ማለት ነው። ኦኬ ያ ማለት ሪዲዩስ ማን ነው? እዚህ ላይ ኦክሲዳይዝድ ሆኗል። ለምሳሌ ከ2 ወደ 4 አይደል ሊሆነው። ስለዚህ 3 እናስቀምጣለን። ሁለትን ደግሞ የት ላይ እናስቀምጣለን? እዚህ ላይ አይረን ኦክሳይድ ላይ እና አይረን ላይ ማለት ነው። አይረን ላይ ሁለትን፣ እዚህ ጋርም ሁለትን። ግን እዚህ ጋር 2 አይረን አለ ባይ ዲፎልት እዚህ ጋር እንዳለ። ስለዚህ ይሄን ተውና እዚች ጋር ብቻ አስቀምጣለሁ ማለት ነው። ሶ ዩት አይረን ኦክሳይድ ላይ እንዳለ ብቻውን ራሱን አስቀምጣለሁ። እዚች ጋር ካርበን ሞኖክሳይድ እና ካርበን ዳይኦክሳይድ ላይ ደግሞ 3 ያደርጋለሁ። እዚች ጋር አደርጋለሁ። እዚች ጋር አድርጌ ለምንድነው እዚህ ጋርም 2 ያልጨመርኩ ካልኩ እዚህ ላይ 2 ስላለኝ ባይ ዲፎልት መጀመሪያ ላይ ኮምፓውንዱ ላይ 2 አይረን ስላለኝ ማለት ነው። ስለዚህ እንደዛ አድርጌ ባላንስ የማድረግ ስራ እሰራለሁ ማለት ነው። በዚህ ወይ ባላንስ እናደርጋለን ማለት ነው በሪዶክስ ሪአክሽን ጊዜ። እዚህ ጋርም ለምሳሌ ባላንስ አድርጉ የሚል ነገር አለ።
መጀመሪያ ስቴፕ እንግዲህ አይደንቲፋይ ዘ ኦክሲዴሽን ነምበር ኦፍ ኢች አተም ይላል። ኦክሲዴሽን ነምበሩን እንግዲህ ምን እናደርጋለን? አይደንቲፋይ እናደርጋለን። ለምሳሌ ሪአክታንት ሳይድ ላይ እዚህ ላይ የኮምፓውንድ ዩት እዚህ ጋር ያለን ኮምፓውንድ ዴን ፕሮዳክት ሳይድ ላይ የኮምፓውንድ አለን። እነዚህ ኮምፓውንዶች አሉን። በሪአክታንት ሳይድ ሃይድሮጅን +1 አለው እዚህ ጋር ኤን +5 ይኖረዋል። ኦ ደግሞ -2 ይኖረዋል። ኤኤስ ወይም አርሰኒክ የሚባል ኤሌመንት +3 ይኖረዋል። በፕሮዳክት ሳይድ ደግሞ ኤን +2 ይኖረዋል እዚህ ጋር ማለት ነው። ኦ -2 ይኖረዋል። ኤች +1 ኤኤስ +5 ይኖረዋል። ስለዚህ ኦክሲዴሽን ነምበሩን ምን አደረግን? አይደንቲፋይ አደረግን። then determine the change in oxidation number from each of the atom። ሁለተኛ ስቴፕ እንግዲህ ቼንጅ ያደረገው ለምሳሌ ናይትሮጅን ከየት ወደ የት ዝቅ ብሏል? ከ5 ወደ 2። ይሁት ናይትሮጅን እዚህ ጋር 2 እዚህ ጋር 5 ነበረ። ስለዚህ ከ5 ወደ 2 ቼንጁ -2 ነው ማለት ነው፣ ቀንሷል። ኤኤስ ደግሞ ከ3 ወደ 5 ከፍ ብሏል። ኤኤስ 3 ነበር ወደ 5 ከፍ ብሏል። ስለዚህ ቼንጁ +2 ነው ማለት ነው። then make the total increase the oxidation number equals to the total decrease in the oxidation number። ቀድም ያለ ነው ማለት ነው። ያ ማለት total increment ወይም total increase is equals to total decrease ማለት ነው። በምን? በኦክሲዴሽን ነምበር። ስለዚህ የ2 እና የ3 የጋራ የሆነ ነገር እንወስዳለን። አሁንም ልክ እንደቀድሙ ማለት ነው። የጋራችን ምንድነው? 6 ነው። this give us the total change of -6 and +6። -6 total decrease ነው። +6 total increase ነው። place this number 2 and 3 at the coefficient in front of the following containing the atoms ይላል። ስለዚህ ቅድም ላይ ልክ እንዳደረግነው 2 እና 3 ምን እናደርጋለን? ኮኤፊሽንት አድርገን እናስቀምጣለን ማለት ነው። ኦኬ አሁን ለምሳሌ 3 እና 3 እዚህ ጋር አስገባን። 2 ደግሞ እዚህ ላይ አስገባን። 2 ያስገባን ናይትሮጅን አለበት ላይ ነው። ናይትሮጅን ምን ስላለ? ዲክሪስ ስላደረገ ማለት ነው። ዲክሪስ ስላደረገ በስንት ነው ዲክሪስ ያደረገ? በ3። ስለዚህ 2ን አስቀምጣለሁ። እዚህ ጋር ደግሞ ኤኤስ ምን አድርጓል? ኢንክሪዝ አድርጓል ከ3 ወደ 5 በስንት? በ2። ስለዚህ ማን ኮኤፊሽንት አደርጋለሁ? 3ን ማለት ነው። አቀያይራቸዋለሁ። ገብቷቸዋል? ባላንስ እንዲሆን ማለት ነው። ስለዚህ በዛ አድርጌ ባላንስ አደርጋለሁ ማለት ነው። ኦኬ ስለዚህ በዛ መልኩ መረዳት ያስፈልጋል ማለት ነው። እዚህ ላይ ነን ሪዶክስ ሪአክሽን የሚል ነገር አለ። ነን ሪዶክስ ሪአክሽን ባጭሩ neither reduced nor oxidized የሚያደርግ ኬሚካል ኢኩዌሽን ወይም ካለ ምን እንላለን? ነን ሪዶክስ ሪአክሽን እንላለን ነገር ነው የሚለን። ዳት ማች ያን ያህል እንትን የሚል አይደለም። ነን ሪዶክስ ሪአክሽንስ are chemical reactions where the oxidation state of the chemical element remain unchanged in the reactant and the product። ምንም አይነት ለውጥ የሌለው ማለት ነው። ያ ማለት ያልጨመረ ያልቀነሰ እሱም ይባላል ነን ሪዶክስ እንላለን ማለት ነው። እሺ ለምሳሌ እዚህ ጋር ለምሳሌ እዚህ ላይ ለምሳሌ ሶዲየም ሳልፌት ካልሲየም ክሎራይድ ሁለቱ ሪአክት አድርጉ። ከዛ ማን ሰጠን? ካልሲየም ሳልፌት እና ሶዲየም ክሎራይድን አገኘን። ስለዚህ እዚህ ላይ ሪዲዩስድም የሆነ ኦክሲዳይዝድም የሆነ ነገር የለም፣ ቼንጅ የለም ማለት ነው። ስለዚህ ይሄን እንለዋለን ነን ሪዶክስ እንላለን ማለት ነው። ነን ሪዶክስ ያ ማለት ለምሳሌ ሶዲየም እዚህ ላይ +1 ነበረው፣ እዚህ ጋር +1 ነው የሚኖረው። ሳልፌት እዚህ ላይ -2 ነበረው፣ እዚህ ጋር -2 ነበረ። ካልሲየም እዚህ ጋር +2 ነበረ፣ እዚህም +2 ነው የሚሆነው። ክሎሪንም -1 ነው፣ እዚህ ጋር -1 ነው። ምንም የተለወጠ ነገር አንዱ ኢንክሪዝ አንዱ ዲክሪዝ ያደረገበት ሁኔታ የለም። ስለዚህ እንደነዚህ አይነት ሪአክሽኖች ነን ሪዶክስ ሪአክሽን እንላቸዋለን ይለናል ማለት ነው። ጋይስ እንግዲህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ያው ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ እንደምታሳውቁኝ በተደጋጋሚ ነግራችኋለሁ። ግልጽ ያልሆነ ሐሳብ ካለ ከዚህ ቶፒክ ኮሜንት ሴክሽን ላይ አሳውቁኝ፣ የማስረዳ ይሆናል ማለት ነው። የተወሰነ ጠጠር የሚል ፓርት እንደሆነ ይገባኛል። ሪዳክሽን እና ኦክሲዴሽን ግን በስነ ስርዓት ሙሉን ቪዲዮ ተከታትላችሁት ከሆነ ከመጀመሪያ እስከ መጨረሻ በደንብ ግልጽ እንደሚሆንላችሁ ባለሙሉ ተስፋ ነኝ ማለት ነው። በሚቀጥለው ክፍል ደግሞ የምናየው በሶስተኛው ክፍል ሞለኪውላር ኤንድ ፎርሙላ ማስስ ዘ ሞል ኮንሰፕት ኤንድ ኬሚካል ፎርሙላስ የሚል ቶፒክ አለን። በዛ ቶፒክ የምንገናኝ ይሆናል ማለት ነው። ለዛሬው ይሄን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ